Oh. Uh -huh. ከሚገላግልባቸው መንገዶች አንዱ ምንድ ነው ማለት ነው ሞት ነው ከገነት ሲያስወጣን ባዷችንን አላስወጣንም በነበረበት ሁኔታ ውስጥ የህይወትን ዛፍ መብላቱ መፍትሄ አይሆነውም ነበር ላዳ ስለዚህ ከገነት አስወጣው ከገነት ማስወጣቱ የመጀመሪያ እግዚአብሔር ለሰው ልጆች ድህነት ያደረገው የመጀመሪያው እርምጃ የመጀመሪያው ጉዞ ነበር ይሉናል አባቶቻችን ከዛ የሚደንቀው እግዚአብሔር አሁንም ሞትን እንደ ቅጣት ነው የተናገረው ለአዳም ከበላህ ከዚች ፍሬ ከበላህ ሞትን ከዚች ዛፍ ከበላህ ሞትን ትሞታለ ነው ያለው አዳም የተባለውን ባለመስማቱ ያችን ዛፍ በላ ሞት ወደ ባህሪው ገባ ከሞት ጋር ተዋወቀ በአንድ ሰው ምክንያት ነው ሞት ወደ አለም የገባው ኃጢአት ወደ አለም የገባው በአንድ ሰው ምክንያት ነው የሚደንቀው ነገር ቅዱስ ጳውሎስ ጥሩ አድርጎ ነው የሚገልጸው በአንድ ሰው ምክንያት ሁሉ ኃጢአተኞች ሆኑ አይልም በአንድ ሰው ምክንያት ምን ሆነ ሞት ሞት ወደ አለም ገባ ማለት በአንድ ሰው ምክንያት ሁሉ ኃጢአትን ወረሱ አይልም በአንድ ሰው ምክንያት ሞት ወደ አለም ገባ ስለዚህ በአንድ ሰው ምክንያት ሞት ሀጢአት ወደ ዓለም ስለገባ በአንድ ሰው ምክንያት ሀጢአት ወደ ዓለም ስለገባ ያንን ተከትለው ሀጢአትን የሚሰሩ ሁሉ በአንዱ ሰው ምክንያት ሁሉ ምን ሆኑ ኃጢአተኞች ሆኑ ከዛ በኋላ ሁሉ ደግሞ በክርስቶስ ይድናሉ ይላል በአንድ ሰው ምክንያት ነው ሀጢአት የገባው በአንድ ሰው ምክንያት ደግሞ ጽድቅ ይሆናል እና አዳም ሞትን ትሞታለህ ተባለ አሁን ባህሪው ከሞት ጋር ተዋወቀ አዳም በምድር ላይ 930 ዓመት ቢኖርም በኋላ ግን ቆይቶ ምን ሆኗል ሞትን ሞቷል ይህ መሞቱ በራሱ አሁን ይሄ ሞትን ስናየው ፍርድ ነው ግን ይሄ ፍርድ ራሱ ቅድም እንዳልነው ይሄ ፍርድ ራሱ ለአዳም ለድህነቱ ጠቃሚ የነበረ ወደ እግዚአብሔር ለመመለሱ ጠቃሚ የሆነ ፍርድ ነው ይሄ ራሱ ይሄ ቅጣት ራሱ ቅድም እንዳልነው አባታዊ ቅጣት ነው እግዚአብሔር ሞትን ራሱ ለአዳም ለድህነቱ ምክንያት ሆኖ ሲያዘጋጀው እናያለን። እንግዲህ ይሄንን እውነት ለመረዳት በጣም የእግዚአብሔርን አሰራር የእግዚአብሔርን አሳብ ለመረዳት ከቅዱሳት መጻሕፍት ጋር ከአባቶቻችን ትምህርት ጋር በደንብ መተዋወቅ ይጠይቃል ስለዚህ ሞትን በራሱ እግዚአብሔር እንዴት አድርጎ ለሰው ልጅ የድህነት ምክንያት እንዲሆን እንዳዘጋጀው በብዙ ተገልጿል አሁን ክቡር ዳዊት በመዝሙረ ዳዊት ምዕራፍ ሁለት ቁጥር 3 ላይ ምን ይላል እስሜ ይስ እምሃይው ሳህልከ ይላል ምን ማለቱ ነው በህይወት ከመኖር ምህረትህ ይሻለኛል ወይም ምህረትህ ከህይወት ይሻላልና ይለዋል ምህረትህ ከህይወት ይሻላልና አሁን ዝም ብሎን ስናስብ እንዴ ከህይወት በላይ ምን ምህረት አለ ብሎ ነው ብዙ ሰው ሊያስብ የሚችለው እዚህ ጋር ግን ዳዊት ሊል የፈለገው ምህረትህ ከህይወት ይሻላልና ብሎ የጠቀሰው ምንድን ነው ኃጢአት በባህር ተጣብቆ ህያው ሆኜ ከምኖር ምህረት ይሻለኛል ያላት ሞትን ነው ብለው ተርጉመዋታል አባቶቻችን ሳህልህ ከያላት እዚህ ጋር ምህረትህ ያላት ሞትን ነው ሰው ሲሞት አንዱ የሚያገኘው ትልቅ ነገር ምንድ ነው ከኃጢአት መገላገል ከኃጢአት መገላገል ኃጢአትን አይሰራም ሰው ከሞተ በኋላ የፈለገ የኃጢአት ፍቅር ያለው እንኳን ቢሆን ከዛ በኋላ ከሞተ በኋላ ለኃጢአት ፍቅር አይኖረው እንኳን ኃጢአትን ሊሰራት ለኃጢአት ፍቅር አይኖረው ምክንያቱ ስ የምታስከትልበትን ፍዳ ያታል ሶበት ረክቦ ይጸላ ይላል ዳዊት ኃጢአቱ ስታገኘው ይጠላታል ዋጋ ስታስከፍለው ይጠላታል ይላል ስለዚህ ዋጋ ስታስከፍለው ስለሚጠላት እንኳን ሊሰራት ቀርቶ የሚመኛት አይኖርም ሰው ከሞተ በኋላ ይሄን ስናስብ የሰው ልጅ ከኃጢአት ፈጽሞ ከሚገላግልባቸው መንገዶች አንዱ ምንድ ነው ማለት ነው ሞት ነው አሁንም እዚህ ላይ ማስጠነቅቀው ምንድን ነው ሞት ከኃጢአት ውጤት ይገላግለናል አላልኩም ከኃጢአት ነው የሚገላግለን ሰው ከሞተ በኋላ ኃጢአት መስራት አይችልም በዚህ ምድር እያለ ግን የሚጠበቅበትን ሆኖ ካልኖረ የኃጢአቱ ውጤት ከሞትም በኋላ ይከተለዋል ይህን በደንብ ማወቅ አለበት ነው የኃጢአቱ ውጤት ይከተለዋል ከሞትም በኋላ ለዚህ ነው ጌታችን ቅዱሳን ምን አይነት ዋጋ እንደሚያገኙ ኃጢአተኞች ደግሞ ምን አይነት ፍዳ እንደሚጠብቃቸው ተናግሯል ኃጢአት ከዛ በኋላ መስራት አይችሉም በኃጢአታቸው ውጤት ግን ይኖራሉ የኃጢአታቸውን ዋጋ ይቀበላሉ እያንዳንዱ እንደ ስራው ማለት ነው ግን ከሞት በኋላ ኃጢአት መስራት አይችልም ስለዚህ አንዱ ሞትን እግዚአብሔር ለእኛ ጥቅም የዋለበት መንገድ ምንድ ነው ከኃጢአት የምንገላገልበት እና እንደገና ኃጢአትም ካመጣብን ውጤት እኛ ካወቅንበት በተሰጠን የድህነት መንገድ ከኖርን እግዚአብሔር በእግዚአብሔር ፈቃድ ተመርተን ከኖርን ጨርሰን ከኃጢአት ውጤት የምንገላገለው ከሞት በኋላ ከሞት በኋላ የኃጢአት ውጤት አይኖርም ቅዱስ ጳውሎስ ይህንን በቆሮንቶስ 15 ላይ ሲናገረው የመጀመሪያው ሞትን በራሱ ሞት ራሱ የኃጢአት ውጤት ነው ብለን የለ በሞት የምንሽራቸው ነገሮች አሉ ካለ መስራት ጀምሮ ክፋት ተንኮል ምን አይኖርም እንደገና ሞት ራሱ የኃጢአት ውጤት ስለሆነ ሞትም መሻር አለበት ሞትን ደግሞ ክርስቶስ በምን ሻረልን በትንሳኤ ይሻርልን ትልቁ የሃይማኖት ዋጋዋ በክርስቶስ የማመን ትልቁ ዋጋ ለክርስቲያን ትንሳኤ ነው ሌላ አይደለም ይሄ ቁሳቁስ አይደለም ይሄ የቁስ በዚህ ምድር ላይ የምናገኘው ሀብት ጤና ንብረት ባል ሚስት ልጅ ይህ አይደለም የክርስትና ዋጋው ወይም ክርስቲያን የመሆናችን ተስፋ አድርገን እንደ ዋጋ የምንጠብቀው ይሄን አይደለም ይሄ በምድር ላይ ተግቶ በመስራትና በመውጣት በመውረድ የሚገኝ ነገር ነው ተግቶ በመስራት በመውጣት በመውረድ በእኛ እውቀት በእኛ ኃይል በእኛ ጥበብ በእኛ ስልጣን ልናገኘው የማንችለው ብቸኛ ነገር ሞት ላይ ድል መቀዳጀት ነው ስለዚህ ክርስቶስን ማመን ወይም ሃይማኖት ምንላት ክርስትና ምንላት ትልቁ ዋጋዋ ለእኛ የሰጠችን ትንሣኤን ነው ስለዚህ የክርስትና ዋጋዋ ምንድን ነው በክርስቶስ የማመን ዋጋዋ ምንድን ነው ካለን ትንሣኤ ነው ብዙዎቻችን እዚህ ላይ ምንስታለን እንደ ክርስቲያን ስለሆንኩ ነገሮች ሊሟሉልኝ እንደሚገቡ ሊደላኝ እንደሚገባ በምድር ላይ እግዚአብሔር ለፍጥረቱ ሁሉ የሚያደርገውን በረከት ክርስቲያን በመሆን ያገኘውት በረከት አድርገ እናስባል ለክርስቲያን ይሄ ዳረጎት ነው በረከት አይደለም ለእኛ ለክርስቲያኖች ክርስቶስ ያዘጋጀልን ዋጋ በዚህ ዓለም ያለ ነገር አይደለም እንደውም ያይቆብ ዘስሩግ የተባለ የቤተክርስቲያናችን ታላቅ አባት አኮ ለነ እግዚኦ ዝንቱ ዓለመ ተስፋ ዘይበሊ ወይም አስብ አላ ዘይመጽ ንሴፎ ንጸኒ ይላል ጌታ ሆይ ለእኛ በስምህ ለተጠራን በደምህ ለተዋጀን በመከራህ ለከበርን ለክርስቲያን ወገኖችህ ይሄ ዓለም አይመጥነንም ይላል ዝንቱ ዓለመ ተስፋ ይሄ በቀቢጸ ተስፋ የተሞላ ይሄ ዓለም አይመጥነንም ለኛ ለኛ ይልቁኑ የተሻለ አለም በተስፋ ምንጠብቃት ትመጣለች ብለን ምንጠብቃት ሌላ ዓለም አዘጋጅተህልናል ይህኛው ይሄኛው ዓለም አይመጥነንም በዚህ ዓለም ላይ ያለው የምናገኘው በረከት ሁሉ ለእኛ የሚመጥን አይደለም አንተን ከማመን አንጻር ይላል እና ክርስቶስ ስለኛ የሞተ ክርስቶስ ስለኛ ደሙን ያፈሰሰ ስለኛ መከራ የተቀበለ በዚህ ዓለም ላለ መብልና መጠጥ አይደለም ትንሣኤን ነው ለእኛ የሰጠን ትልቁ ነገር ስለዚህ በሞት ሌሎቹን ነገሮች እንሽራቸዋለን ሌሎቹን ነገሮች እንደገና ሞትን ደግሞ በትንሳኤ እንሽረዋለን። የሚደንቀው እዚህ ላይ ነው ሞትን ደግሞ በትንሳኤ እንሽረዋለን እና ሞትን በትንሣኤ ስንሽረው የሚከሰተውን ነገር ቅዱስ ጳውሎስ ሲዘረዝር ምን ይላል በመበስበስ ይዘራል ባለመበስበስ ይነሳል ይላል ይሄኛው በኃጢአት ጎስቁሎ የነበረው አዳማዊው አካል ይዘራና ክርስቶሳዊ አካል ይነሳለሁ ይሄ ነገር ሞትን ካለፍን በኋላ የሚመጣ ነገር ነው በትንሳ የሚገለጥ ነገር ነው እና በመመስበስ ይዘራል ባለመመስበስ ይነሳል በውርደት ይዘራል በክብር ይነሳል በድካም ይዘራል በኃይል ይነሳል ፍጥረታዊ አካል ይዘራል መንፈሳዊ አካል ይነሳል የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን መሬታዊው የሚለው አዳምን ነው ሰማያዊው የሚለው ደግሞ ክርስቶስን ነው የሰማያዊውን አካል ደግሞ እንለብሳለን ይልና ስጋና ደም የእግዚአብሔርን መንግስት ሊወርሱ አይችሉም የሚበሰብሰውም የማይበሰብሰውን አይወርስም ይላል ስለዚህ ይሄ በትንሣኤ የምናገኘው ክብር ነው በትንሣኤ የምናገኘው አዲስ ማንነት ነው ይሄ የሚሆንልን በክርስቶስ አምነን ስንሞት ፈቃዱን ፈጽመን ስንሞት የምናገኘው አዲስ ህይወት ነው አዲስ ማንነት ነው እንግዲህ ያለፈውን ሽረን ማለት ነው ያለፈውን ሽረን አዲስ ማንነት ስለዚህ ሞትን በራሱ እግዚአብሔር እንዴት አድርጎ ለእኛ ጥቅም እንደለወጠው እንደ ቅጣት የምናስበውን እንደ ጥፋት እናስበውን ነገር እንዴት አድርጎ ለጥቅም እንደለወጠው ከዚህ በላይ እግዚአብሔር ለሰው ልጅ ቸርነቱን እንዴት ነው ማሳየት የሚችለው እና ሞትን አመጣብ ብሎ የሚማረር ሰው እግዚአብሔር በሞት ውስጥ ለኛ ያዘጋጀውን ነገር ካወቅን በዛ ውስጥ አልፈን የሚጠብቀን ነገር ብናውቅ እግዚአብሔር ሞትን ለእኛ ወደ ምን እንደቀየረው እንደውም በሀዲስ ኪዳን በድሮ ጊዜ በብሉይ ኪዳን ከተገለጠላቸው ከተወሰኑ ሰዎች በስተቀን አብዛኞቹ ሞትን መዳረሻ አድርገው ነበር የሚያስቡት የተገለጠላቸው ሰዎች ይገባቸዋል በመንፈስ ቅዱስ ልባቸውን እግዚአብሔር የገለጠላቸው እንደነ ክቡር ዳዊት ያሉት ስጋዬ በተስፋ ያድራል ይላሉ አሁን ክቡር ዳዊት ስጋዬ በተስፋ ያድራል ነፍሴን በሰኦል አተዋትን ምና ቅዱስህም መበስበስን ያይ ዘንድ አቶምና እያለ አሁን እነ ክቡር ዳዊት እንደዚህ የሙታንትን ሳይ እንዳለ ስላወቁ ሞትን የመፍራት ነገር በውስጣቸው አልነበርም ለዚህ ነው ዳዊት መን ሆርኩ ማይከለ ጽላልወተ ሞት እየፈርሆለ እኮስ ማንተ ምስሌ በሞት ጥላ መካከል እንኳን ባልፍ አንተ ከእኔ ጋር ክፉን አልፈራ የሚል ነበር ለምን ያንን ሞት ሁሉ የሚሽሩበት ዘመን እንደይመጣ ለነዚህ ወደ እግዚአብሔር ቅርብ ለነበሩ ሰዎች ብዙ ግን ይሄ ስላልነበረው ሞትን መዳረሻ አርጎ ነበር የሚያስቡ ጌታችን መጣና ትንሣኤውን አጋደ ትንሣኤውን በግልጽ ገለጠ በትንሣኤው ትንሣያችንን ገለጠ በትንሣኤው ትንሳችን ሲገልጥ ሞት መዳረሻ ሳይሆን ሞት መንገድ እንደሆነ አወቅ ነው ዚህ ሞት አሁን ለእኛ ወደ አባታችን የምንሄድበት መንገድ ነው ከዚህ ከኃጢአት ደዌ ከኃጢአት ዓለም የምንገላገልበት ከዚህ ከመከራ ዓለም ረፍት የምናገኝበት መንገድ እንደሆነን አወቅን ስለዚህ የሰው ልጅ በሞት ጉዳት አያገኙም በሞት መበሳጨት የለበትም ሞትን መፍራት የለበትም ሞትን መፍራት ያለበት እንደ እግዚአብሔር ሀሳብ ያልኖረ ሰውን እንደ እግዚአብሔር ፈቃድ ያልኖረ ሰውን ሞትን መፍራት ያለበት የትንሣኤ ጌታ የትንሣኤ ባለቤት የሆነውን አስነሻችን የሆነውን ህይወት የሆነውን ክርስቶስን የማያምን ሞትን ቢፈራ አይገርም ለምን በክርስቶስ ስላላመነ የዘላለም ህይወት አይኖረው በቀ ሕይወት እሱ ነዋ ክርስቶስ ነው ህይወትን ክዶ ህይወትን ማግኘት አይቻልም ስለዚህ ያ ሰው ሞትን ቢፈራ የትንሣኤውን ጌታ ክዶ ትንሣኤን ስለማያገኝ ማንን መስሎ ሊነሳ ነው የትንሣኤውን ጌታ ክዶ ማንን መስሎ ሊነሳ ነው ስለዚህ ይሄ ሞትን ቢፈራ ይገባል ለክርስቲያኖች ግን ሞትን መፍራት ስለ ሞትና ከዛ በኋላ ስለሚጠብቀን ህይወት ካለ የግንዛቤ እጥረት የሚመነጭ ነገር ነው ሞትን መፍራት እና እውነት ለመናገር ሰው ሲሞት መናደድ ካለበት መናደድ ያለበት ብቸኛ ፍጥረት ዲያብሎስ ነው ምክንያቱም ከዛ በኋላ ሰው ከሞተ በኋላ በምንም ሊያስተው አይችልም ኃጢአት ሊያሰራው አይችልም ሰውን ዲያብሎስ እግዚአብሔርን ከሚሰድብበት መንገድ አሁን ላውሬው የስድብ አፍ ተሰጠው ይላል መጽሐፉ እና ብዙዎች የስድብ አፍ ተሰጠው ዲያብሎስ እግዚአብሔርን ተሳደበ ሲባል እንዲህ ሰውና ሰው እንደሚሰዳደበው አድርጎ የሚያስቡ ብዙዎች ይኖራሉ ያ እንዳለ ሆኖ ግን ዋናው ዲያብሎስ እግዚአብሔርን ከሚሰድብበት መንገድ አንዱ ክርስቲያኖችን አጢአት ማሰራት ክርስቲያኖችን በበደል ውስጥ ማቆየት ነው ክርስቲያኖች በኃጢአት ውስጥ ሲቆዩ ኃጢአትን ሲወዱ ተጸጻች ልቦና ተነሳሂ ልቦና እንዳይኖራቸው ዲያብሎስ ሲደፍንባቸው በዚህ ድርጊቱ እግዚአብሔርን እየተሳደበ ነው ዲያብሎስ ክቡር ዳዊት በኦሬዮ ሚስት ድቀት ባገኘው ጊዜ ሀጢአት በሰራ ጊዜ ነቢዩን አታን መጥቶ ለእግዚአብሔር ጠላቶች የስድብ ምክንያት አድርጋል ያለው ለዚህ ነው ለእግዚአብሔር ጠላቶች የስድብ ምክንያት አድርጋል በድል ብቻ አይደለም ያለው ለእግዚአብሔር ጠላቶች የስድብ ምክንያት አድርጋል ያለው ስለዚህ አንድ ሰው ኃጢአት ሲሰራ ዲያብሎስ እግዚአብሔርን እንዲሰድበው አብሮ መተባበር ነው ማለት ነው ኃጢአትን ከዚህ አንጻር ጭምር ነው የምናያት ስለዚህ ምን ማለት ነው አንድ ሰው ሞተ ማለት ከዛ በኋላ ዲያብሎስ በዛ ያን ሰው ምክንያት አድርጎ እግዚአብሔርን ልስደብ እንኳን ቢል እግዚአብሔርን የሚሰድብበት አንድ መንገድ አጣ ማለት ስለዚህ መናደድ ካለበት መናደድ ያለበት ዲያብሎስ ነው እንጂ ሰው አብሶ በክርስቶስ ያመነ በክርስቶስ አምኖ የተሰጠውን ተስፋ ያመነ ሰው የተሰጠውን ተስፋ የሚጠብቅ ሰው የክርስቶስን ፍለጋ ተከትሎ የሚኖር ሰው ሞትን እንደ ትልቅ ሽልማት ነው ሊጠብቀው የሚገባው ከእግዚአብሔር እንደሚቀበለው ትልቅ ስጦታ ይህን ለምን ሞት የስጋ ረስት ነው ማንም ሀጡ እንደሚሞት ጻድቁም ይሞታል ርክሱ የተዳደፈው እንደሚሞት ንጹሁም ይሞታል ለሁሉ የተሰጠ ነው እዚህ ለሁሉ የማይቀረውን ነገር አይደለም መፍራት ያለብን ከዛ በኋላ ያለውን ነገር ነው መፍራት ያለብን እንጂ ለእኛማ የምንናፍቀው ነገር ነው ለዚህ ነው በህይወታቸው እርግጠኞች የነበሩ ሰዎች በህይወታቸው እርግጠኞች የነበሩ ሰዎች አንዳንዶች ክርስቲያኖች በምድር ሲኖሩ በድህነታቸው እርግጠኛ መሆን የማይችሉ ኦርቶዶክሳዊት ቤተ ክርስቲያን አንድ ሰው በህይወቱ እርግጠኛ መሆን እንደማይችል ከእግዚአብሔር ጋር ወይም ከክርስቶስ ጋር ለመኖር እርግጠኛ ሆኖ ሊናገር አይችልም የሚል ትምህርት እንደምታስተምር የሚያስቡ ሰዎች አሉ በቤተ ክርስቲያን እንዲህ አይነት ቃልን በአብዛኛው ማንጠቀመው ስለ ትህትና ነው ትህትና ተገቢ ስለሆነ ትህትና ተገቢ ስለሆነ አንድ ሰው ደግሞ ስለ ራሱ መቶ በመቶ እርግጠኛ ሆኖ መናገር ስለማይችል በዛ ደረጃ ግን የነበሩ ሰዎች አልነበሩ ማለታችን አይደለም ነገር ግን እኛ ብዙ ጊዜ እንኳን እግዚአብሔር የሚጠይቀው ባደረግ ነው ብቻ አይደለም ባደረግ ነው ብቻ አይደለም በተናገር ነው ይጠይቃል በተናገር ነው ብቻ አይደለም ባሰብ ነው ይጠይቃል በምኞታችን እንጠይቃለን ሰው በተግባር ዝሙት አልፈጸምኩም ሊል ይችላል በቃሌም ዝሙት የለብኝም ሊል ይችላል በምኞትስ ነው በልቡ እዛ ድረስ ስለሆነ እግዚአብሔር የሚጠይቀን እንደው ተደፋፍረን እኔ ንጹህ ነኝ ብሎ በእግዚአብሔር ፊት ተመካሂ ሆኖ መገኘት በእኛ ክርስትናን በአግባቡ በተረዱ ክርስቲያኖች ዘንድ የማይጠበቅ ስለሆነ ሁልጊዜ ተነሳሂ ልቡን አይዘን እንጂ በትምክህት የተሞላ ልቡን አይዘን መገኘት ስለሌለብን ይህን የምንለው ይህን ስንል ግን እንደዛ አይነት በተስፋቸው እርግጠኛ የነበሩ ሰዎች የሉም እያልን አይደለም ለምሳሌ ቅዱስ ጳውሎስ ለሄድ ከጌታ ጋር ልኖር ናፍቃለሁ ይል ነበር የእኔ እንደሁም ለሄድና ከክርስቶስ ጋር ልኖር ነው ይላል ከክርስቶስ ጋር ለሄድና ልኖር ነው ማለት ምንድ ነው ሞቴን ነው ሌላ አይደለም እንጂ አሁን ቅዱስ ጳውሎስ በምድር እያለ ከክርስቶስ ጋር አልኖረም እያልን አይደለም ይሄ ሁሉ ጣጣ በምድር ያለው ድካም ውጣ ውረድ ጭቅጭቁ ንትርኩ ይሄ ቅዱስ ጳውሎስ የነበረበት ራሱ ይናገረዋል በወንበዴዎች ፍርሃት በወንድሞች ፍርሃት ነበረብኝ በከተማ ፍርሃት በበረሃ ፍርሃት ነበረብኝ መርከቤ ተሰብሮ እንዲሆንኩ እያለ መከራውን ይናገር ይሄ ሁሉ ቀርቶለት ከዚህ ሁሉ አርፎ ከክርስቶስ ጋር ቀንና ሌሊት በማይፈራረቁበት ሁኔታ እንቅልፍ እንኳን ከክርስቶስ ጋር በማያናጥበው ሁኔታ አሁን በዚህ ምድር እንቅልፍ እንኳን እንደ የፈለገ ቢሆን እንቅልፍ እንኳን ለአንዲት ለአስር ደቂቃም ለሰላሳ ደቂቃም ብትኖር የተወሰነ ታቋርጠናለች እና ቅዱስ ጳውሎስ እንዲህ አይነት ጨለማና ብርሃን በማይፈራረቁበት ስርዓት ውስጥ ድካምና ኃይል በማይፈራረቁበት ስርዓት ውስጥ ከክርስቶስ ጋር መሆንን እናፍቋል ያ ደግሞ ሊሆን የሚችለው በሞት ውስጥ አልፈን ስኔል እና ክቡር ዳዊትም እንዳለው ቅድም የጠቀስ ነው እስመ ይሄ ይስማህየው ሳልከ ከህወት ምህረቲ ይበልጥብኛል ብሎ የተናገረው ወይን እግዚአብሔር ምን ያህል ቸራ ምላክ መሆኑን በዚህ ሁሉ እናያለን ስለዚህ ከገነት ማስወጣቱን ለጥቅማችን አደረገው እኛ እንደ ቅጣት ያሰብነውን እሱ ግን ለጥቅማችን አደረገው ከኛ ባህሪ ውስጥ ኃጢያትን ለማውጣት የኃጢያትን መርዝ ነቅሎ ለመጣል ምክንያት መጠቀም ያደረገው ቀጠለ ሞትንም እንደዛው አደረገው እኛ ሞትን እንደ ቅጣት አስበን ነበር እንደዛ አደረገው ቀጥሎ እግዚአብሔር ከገነት እንኳን ሲያስወጣን ጥፋተኞች ሆነን ወንጀለኞች ሆነን በደለኞች ሆነን ከገነት ሲያስወጣን ባዷችንን አላስወጣንም መልካም ሰው ወይም መልካም አባት ልጁን ወደ አንድ ስፍራ ሲልክ አዳም ወደ ተረጋገጠ የጦርነት ሜዳ ነው የመጣው ወደዚህ ዓለም ሲመጣ ወደ ተረጋገጠ የጦርነት አውድማ ነው የመጣው ከዲያብሎስ ጋር ወደሚያደርገው የተረጋገጠ የጦርነት አውድማ ነው አዳም የመጣው ስለዚህ እግዚአብሔር ልጁን ወደ ጦርነት እንደሚልከው ስላወቀ ስንቃስ ይዞ ነው የላከው ልክ መልካም አባት ልጁን ለዘመቻ ስንቃስ ይዞ ትጥቅ ሰጥቶ እንደሚልከው እግዚአብሔርም ስንቅ ለአዳም ከርስቱ ወጥቶ ወደ ሌላ የጦርነት ስፍራ ሊሄድ ነው ስንቅ ሰጥቶን የላከው ያቺ ስንቅ ምንድናት ሰው ከገነት ከቀደመች ርስቱ ወጥቶ ወደዚህ ምድር ሲመጣ ይዞት የመጣው ስንቅ ምንድን ነው መብልና መጠጥ የሚሆን ነገር አይደለም እሱማ በዚህ ምድር ነበረ እጽዋት አትክልት ለሰው ልጅ ምግብ የሚሆኑ በዚህ አሉ ይህን አደለም የሰጠው ምንድን ነው ያቺ ስንቅ ታዲያ ምንድነች ተስፋ ናት ተስፋ የሰው ልጅ በዚህ ምድር ላይ ላለው ህይወት ተስፋ ወሳኝ የሆነች ለዚህ ነው አሁንም ተስፋ የሌለው ሃይማኖት ከንቱ ነው ሃይማኖት ተስፋ ከሌለው ከንቱ ነው ተስፋም ደግሞ ያለ ሃይማኖት የለም ያለ ሃይማኖት ተስፋ ሊያደርግ አይችልም አንድ ሰው ያለ እምነት ተስፋ ማድረግ አይቻልም ተስፋ ደግሞ የሌላትም ሃይማኖት ባዶ ናት አንድ ሰው ሃይማኖት አለኝ ካለ ያቺ ሃይማኖቱ ምን ተስፋ የተረጋገጠ ምን ተስፋ ይዛው እንደምትቆየው ሊነግር ይገባል አሁን ክርስቲያን ሆኖ ተስፋ የሚቆርጥ ሰው በጣም ከባድ የሚሆነው ለዚህ ነው ክርስቲያን ሆኖ ተስፋ ከቆረጠ ማንም ሆኖ ነው ተስፋ ሊያደርግ የሚችለው ምክንያቱም እንደ ክርስትና ተስፋ የተሰበከባት ሃይማኖት የለችም እና አዳም ከገነት ሲወጣ ተስፋ ሰጥቶት ነው የወጣው ተስፋውን ደግሞ እግዚአብሔር ለአዳም ተስፋውን የነገረው እርግማን በሚመስል ንግግር ውስጥ ነው ይህንን መጽሐፍ ቅዱስ እንዲህ ነው የሚጠናው አሁን ይህን ነገር ምንናገረው ኦርቶዶክሳዊ ክርስቲያኖች ብለን የምናስብ ሰዎች የኦርቶዶክስ ክርስትናን ስናጠና በምን አይነት ቅኝት ውስጥ ሃይማኖታችንን ወይም መጽሐፍ ቅዱስን በምን አይነት ቅኝት ውስጥ ማጥናት እንዳለብን እንድናውቅ ነው ይህንን ሁሉ የምንናገረው እግዚአብሔር ሁላችንም እንደምናውቀው አዳምን ሄዋንን እባብን በፊቱ አስቀርቦ ሸንጎ አድርጎ ጠይቋቸዋል መጀመሪያ አዳም ተጠየቀ ለምን ይህን አደረግ ከተባለ አንተ የሰጠኝ ሴት አሳተችኝ አንተ የሰጠኝ ሴት አሳተችኝ አለም ሰጠችኝ እናበለሁ ነው መሳሳቱን እንኳን ብዙ ለመቀበል ተቸግሯል ግን ሰጠችኝ እናበለሁ አለ ያው መሳሳቱን መጀመሪያውኑ ተናዟል አሁን ግን አንተ የሰጠኝ ሴት አሳተችኝ እናበላሁ አለ አንቺ ሴዋን አላት እባብ አሳተኝና እናበላሁ አለች እባብን አልጠየቀውም አባቶቻችን የማይታረቁትን አይደራደሩትም ይላሉ ምክንያቱም እባብ ውስጥ ማን እንዳለ ያውቃልና እግዚአብሔር እባብን አልጠየቀውም አሁን ለሁሉም ግን እንደ ስራቸው እግዚአብሔር ፍርዱን አሰማ እና ፍርዱን ሲያሰማ ይሄ ፍርድ የምንለው ወይም ይሄ ቅጣት የሚመስል ቃል ውስጥ ምን ያህል ተስፋ እንዳስቀምጠ የሚገርም ነው አሁን ሄዋንን አዳምን መጀመሪያ ምን አለው ከአንተ የተነሳ የተፈጠርክባት ምድር የተረገመች ትሁን እሾህና አም የከላ ታብቅል አለና ከዛ በኋላ ምን አለው በላብህ ወዝ በግንባር ወዝ ትበላለህ አፈር ነህና ወደ አፈርም ትመለሳል እቺ ሞትን ምታውጅ አደለች እንግዲህ አፈር ነህና ወደ አፈር ትመለሳለህ እቺ የሞት አዋጅን እግዚአብሔር በአዋጅ እስኪቀይራት ድረስ በአዋጅም ከቀየራት በኋላ ለእኛ ጥቅም እንድትሆን እንዴት እንዳደረጋ ታይተናል ለእኛ ጥቅም እንድትሆን በግንባርህ ወዝ በላብህ ትበላለህ በፊት የአዳም ንጽህናው ቅድስናው በጸጋ የተሰጠው ነበረ አሁን ግን ንጽህናን ቅድስናን በድካምህ በተጋድሎ ብዛት አሁን ተጋድሎ እንደሚጠብቀው እየነገረው ነው ከዛ በኋላ ምንድን ያለው ሴቲ ወደ ሴቲቱ ዘወራልና ምጥሽን አበዛለው በጭንቅ ትወልጃለሽ ከወለድሽ በኋላ ደግሞ ፈቃድሽ ወደ ባልሽ ይሆናል አለና እባብን እናሷን ምን አለ እባብን ረገመው የምድርን አፈር ትበላለህ በዘመኑ ሁሉ የምድርን አፈር ትበላለህ በሆድህ አለው እባቡን የሚከተሉ ሁሉ እስካሁን ድረስ ሀሳባቸው ምድራዊ የሆነው ለዚህ ነው አፈር የምትሰጠውን ነገር ላይ ነው ትኩረታቸው ምድራዊ ነገር ላይ ነው ትኩረታቸው ማለት ይሄ ነው ስለዚህ ይሄ የእባቡ ዘር የባቡ መርዝ ከውስጣቸው ያልወጣ ሰዎች አሁንም ምድርን የመግዛት ሀሳብ ነው ሰቅዞ የሚይዛቸው ሰማያዊ ሀሳብ የላቸውም ቅዱስ ጳውሎስ ለዚህ ነው ሀሳባቸው ምድራዊ ነው አለ የእኛ ግን ሀገራችን በሰማይ ነው ይላል እነሱ ግን አሳባቸው ምድራዊ ነው ልክ እባቡ ምድርን ስትልስ ትኖራለ የምድርን አፈር ስትበላ ትኖራለህ እንዳለ ይህንን አፈር የሚሰጠውን ነገር ላይ ነው ትኩረት አድርገው የሚኖሩት እኛን ግን እንደዛ አይደለም ያለን አሁን ሴቲቱን ምናላት ይሄ ራሱ በምጥ ትወልጃለሽ ከወለድሽ በኋላ በጭንቅ ከወለድሽ በኋላ ፈቃድሽ ወደ ባልሽ ይሆናል ራሱ እርግማን ይመስላል እዚህ እርግማን ውስጥ ራሱ እግዚአብሔር ምርቃት አስቀምጧል የሚደንቅ ምርቃት አስቀምጧል እና ይህንን ስለ ህዋን ብቻ የተናገረው አይደለም እግዚአብሔር ስለ ክርስቶስና ስለ ቤተ ክርስቲያን የተናገረው ከዛ በኋላ ስምን አለ በዘርህና በዘሯ ይለዋል በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነት አደርጋለሁ ከእሷ የሚወለደው ከዘሯ የሚገኘው ራስህን ይቀጠቅጣል አንተ ደግሞ ሰኮናውን ትነግሳለህ ይላል ይሄ ለአዳም የተሰጠው ተስፋ እባብን እንዲህ ብሎ ሲረግመው እግዚአብሔር ለአዳም በዚች ውስጥ ተስፋ እየነገረው ነበር የሴቲቱ ዘር በኋላ ተወልዶ አዳም አንተን ያሰናከለህን ራሱን ይቀጠቅጥልሃል አይዞህ ነው እግዚአብሔር እያለው ያለው እንደተባለውም የሴቲቱ ዘር ሲወለድ ዲያብሎስን ራሱን ቀጥቅጦታል ሴቲቱ የተባለች መቤታችነት ዘሯ የተባለው ጌታ ነው ዲያብሎስን ቀጥቅጦታል ጌታችን ከተወለደ በኋላ ስለዚህ አዳሚችን ተስፋ አባቶቻችን መየታችንን በዚህ በቅዳሴ ማርያም ላይ አባህር ያቆስ አንቲ ውእቱ ተስፋው ለአዳም አመይሰደድም ገነት ከገነት ሲሰደድ የአዳም ተስፋው አንቺ ነበርሽ ብሎ የተናገረው እንዲሁ አይደለም መጽሐፋዊ ምስክር ይዞ ነው ይህንን የወሪዘ ፍጥረት ምዕራፍ ሶስትን ታሪክ ቁጥር 15 ላይ ያለውን ታሪክ ምስክር አድርጎ ነው ተስፋ አንቺ ነበር ለምን የተነገረው ተስፋው በሴቲቱ ነው ሴቲቱ ደግሞ የተባለች በኋላ ማናት መሄታችን ናት ይህንን በኋላ እናየዋለን ለምን ሴቲቱ የተባለች መሄታችን መሆኑን ለማስረገጥ ቅዱስ ጳውሎስ ስለ ጌታችን ልደት ሲጽፍ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደው ልጁን ላከ ይላል የመሄታችን ስም ጠፍቶት አይደለም ወይም እንደ ሌሎቹ ሐዋርያት የኢየሱስ እናት ወይም የጌታ እናት ብሎ መጥራት ጠፍቶት አይደለም ሴቲቱ ያለው ትንቢቱ ተፈጸመ ብሎ ለማመልከት ነው እንግዲህ ተስፋ እንዲህ አይነትን ተስፋ ነው አዳም ሰምቶ የወጣው ማለት ነው ከገነት ይህንን ተስፋ ይዞ ነው የወጣው ስለዚህ እግዚአብሔር የሰውን ልጅ ያለ ተስፋ አልተወውም ዲያብሎስ በዘመናት ውስጥ የሰውን ልጅ በጣዖት አምልኮና በገቢራ ኃጢአት ውስጥ እያሰጠመ ያኖረው ለምንድ ነው ከዚች ተስፋው ለማቆራረጥ ነበር ነገር ግን ተስፋ የሰጠን እርሱ የታመነ ስለሆነ ይህችን ተስፋ በአበው እምነት ውስጥ ስትፋለስ እንድትኖር እያደረገ ዲያብሎስ አጠፋዋት ብሎ ሲጠብቅ በና አብርሃም ብቅ እያለች እነ ጋር እነ ያይቆብ ጋር እየተገኘች እነ ዮሴፍ ጋር እየተገኘች በአስራ ሁለቱ ነገድ እስራኤል ውስጥ እንደገና አሁንም በፍልስጤን በግብጽ የሄደው መከራ ሲቀበለው አጠፋዋት ሲል በነሙሴ እያስነሳ እግዚአብሔር እንደገና በኋላ ደግሞ እናያለን ከዚህ ቀጥሎ እግዚአብሔር እንደው ይህንን የተስፋውን ነገር ጨርሶ በልብ በሚደረግ በቃል በሚደረግ ቅብብል ውስጥ ደግሞ እንዳይረሳ ህግ መጽሐፋዊን ይሰጣል የጽሁፍ ህግ ደግሞ ይሰጣል እግዚአብሔር ይሄ ሁሉ ሂደት ከሰው ውስጥ የኃጢአትን መርዝ ለመንቀል እግዚአብሔር ያደረገው ጉዞ ይሄ ሁሉ በነገራችን ላይ ሃይማኖት ራሱ ማለት ሃይማኖት የሚለውን ስንፈታ አንዱ ምስጢራዊ ፍች አድርገን ሃይማኖት የሚለውን ስንፈታ እግዚአብሔር የሰው ልጅን ለማዳን ያደረገው ጉዞ ብለን እንፈታል እና የጌታን ሰው የመሆን ምስጢር ስንናገር እኮ ከዚህ ተነስተን ካላወራን መቶ ተወለደ ብቻ ብንል ለምን ተወለደ የመወለዱ ምክንያት ምን ነበር እግዚአብሔር ሰው ለመሆን ለምን ፈቃዱ ሆነ ሰው ለመሆን ፈቃዱ የሆነበት አንድ ትልቅ ምክንያት መኖር አለበት ማለት ነው ያ ደግሞ ትልቅ ምክንያት ምን እንደሆነ ከላይ ተጠቅሷል የአዳም መውደቅ ከዛ መጸጸቱ ከዛ በኋላ እግዚአብሔር ይህንን ተስፋ መስጠቱ ነው የሰጠው ተስፋ ከዘርህ ወለዳለሁ የሚል ከዘሩ እንደሚወለድ ስለነገረው ያንን የፈጸመለት በኋላ እና ትልቅ አንዱ እግዚአብሔር ለእኛ የሰጠን ተስፋ ነው ነቢዩ ኢሳይያስ ይህችን ተስፋችንን በሚደንቅ ቃል ገልጿታል ጌታ ጸባወት ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን ገሞራንን በመስል ነበር ይላል በትንቢተ ኢሳያስ ምዕራፍ አንድ ቁጥር ዘጠኝ ላይ ጌታ ጸባወት አሸናፊ እግዚአብሔር ዘርን አስቀርልን ይላል ያችን ዘር ባያስቀርልን ኖሮ እንደ ሰዶምና እንደ ገሞራ በሆንን ነበር ይላል እንግዲህ የሴቲቱ ዘር የተባለ ጌታችን ከሴቲቱ የሴቲቱ ዘር ነው የምንለው ጌታችን ምክንያቱም የመቤታችን ጌታን መውለዷን ዘር ስላልቀደመው በዘር ስላልሆነ እንደ ሌሎች ፅንስ እንደ ሌሎች ልደት የጌታችን ልደቱ በዘር በሩካቤ ስላልሆነ የመቤታችን የሴቲቱ ዘር ብቻ ነው የምንለው ይህንን አባቶቻችን ደጋግመው ተናግረውታል ኢቀደሞ ዘር ለልደቱ ለጌታችን ለጽንሰቱ ለመወለዱ በሌሎች ሰዎች እንዳለ ለሌሎች ጽንሰት ለሌሎች ልደት ዘር እንደሚቀድም ለእሱ ግን እንደዛ አይደለም አሁን ጌታ ጸባዎት ዘርን ባያስቀርልን ያለው እመቤታችንንና ከመቤታችን የተወለደውን ጌታን ሲያመለክተን አሁን ይሄ ተስፋ ባይኖረን ኖሮ እንደ ሰዶምና ገሞራ ሆነን በቀረን ነበር ሰዶምና ገሞራን እግዚአብሔር በእሳትና በዲን አጥፍቶ ታሪክ እንዳደረጋቸው እንደዛ እንሆን ነበረ የዘላለማዊ ህይወታችን የሚሆነው በእሳት በመቃጠል ነበር የሚሆነው ያ እንዳይሆን ግን ምን አስቀርቶልናል ዘር አስቀርቶልናል ስለዚህ እግዚአብሔር የእኛን የጎሰቆለ ባህሪ ለማደስ የእኛን ክብር ለመመለስ ከእኛ ባህሪ ውስጥ የኃጢአትን መርዝ ለማጥፋት ይህንን ሁሉ መንገድ አድርጓል አንዱ የተጠቀመበት ምንድነው ተስፋ ነው ተስፋ ነው